ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ይህ የሚገባ ነውና መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትህና እናትህን አክብር እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁም ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ እግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሆኑ ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንደሚቀበለው ታውቃላችሁና እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንደማያደላ ታውቃላችሁና ይላል ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን በቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃድ ይሁንልን እንግዲህ በወላጅና በልጅ መካከል ላለው ግንኙነት መሰረቱ ምንድነው ካልን ልደት ነው ይሄ ግንኙነት ደግሞ እንዲቀጥል የሚያደርገው ምንድነው ካልን ፍቅር ነው ዳርቻው ግን ሞት ነው በእኛና በእግዚአብሔር መካከል ላለው ግንኙነት ግን ላለው ግንኙነት መሰረቱ ምንድነው ዳግም ልደት ነው ወይም ዳግመኛ መወለድ ነው ቀጣይነቱን የሚያገኘው ደግሞ በቅድስናና በፍቅር ነው ዳርቻው ግን ሞት ሳይሆን መቃብር ሳይሆን ዳርቻው ሰማይ ነው ምክንያቱ ምንድነው ስንል እግዚአብሔር የዘላለም አባት ነው ከመካከላችሁ አባት የሌለው ማን ነው ብዬ ብጠይቅ ምናልባት ብዙ ሰዎች ሊያወጣ ይችላል ምክንያቱም የምድሩ አባት የሞት መሰናክል አለበት ሁልጊዜ ግን በስፍራው የሚገኝ ሁልጊዜ ባድራሻው የሚገኝ ወራትና ዘመናት የማያስቆሙት ሞት የማያሸንፈው የሁልጊዜ አባት እግዚአብሔር ስሙ የተመሰገነ ይሁን በእውነት በዛ ነው ኢሳይያስ ምዕራፍ 9 ቁጥር 6 ላይ እግዚአብሔር የዘላለም አባት ነው ይላል እሱ ምንድነው የዘላለም አባት ስለ ዳዊት ስታስቡ ዳዊት ብዙ ልጆች አሉት ግን ከልጆቹ መካከል በጣም የሚጨነቀው በጣም የሚያስብለት አንጀቱ የሚንሰፈሰፍለት ለሰሎሞን ነበር ታዲያ እግዚአብሔር ስለ ሰሎሞን ምን ብሎ ተናገረው አንደኛ ዜና መዋዕል ምዕራፍ 22 ቁጥር 10 ላይ ልጄ ይሆናል እኔም ደግሞ ምን ሆነዋለሁ እኔም አባቱ ሆነዋለሁ አለ ስለዚህ በዚህ ቃል ረፍ ብዙ አትጨነቅ ማለት ነው ወንድሞች ዛሬም ለልጆቻችሁ በጣም የምትጨነቁ ለልጆቻችሁ በጣም የምታስቡ ስለ ልጆቻችሁ በጣም እንደው የምትታመሙ ሳይወድቁ የተሰበራችሁ ስለ ልጆቻችሁ ሳይሞቱ ጥቁር የለበሳችሁ እግዚአብሔር ምንድነው የሚለው ካላችሁ እኔ አባቱ ሆነዋለሁ እርሱ ልጅ ይሆነኛል ነው የሚላችሁ ወገኖች ስለዚህ ብዙ ስለ ልጆቻችሁ አትጨነቁ ከእናንተ የሚጠበቀውን አድርጉላቸው ድርሻችሁን ተወጡ ከዚህ ውጭ ግን ለእግዚአብሔር እጅ አሳልፋችሁ ልትሰጡ ይገባል ምክንያቱም በጣም ካየናቸው ሰውም አይሆኑም እኮ በጣም የምንንሰፈሰፍላቸው ከሆነ ይቀጣሉ ስለዚህ ይሄ ቃል ያሳርፈን ወገኖች ይሄ ቃል ልባችንን ሊደግፈው ይገባል ልጆቻችን የእግዚአብሔር ሲሆኑ ነው ለእኛም ለሀገርም ለቤተ ክርስቲያንም ለራሳቸውም መጥቀም የሚችሉት ክፍሉ ስለ ልጅና ስለ ወላጆች በመናገር ነው የሚጀምረው
من دون ميلو لجوج شوي لولا جو تشو بعيتا تازوزو يه يمي جبانو ناي لجوج لولا جو تشو ما تازوزو نالا باتشو نوغني كدوس فانوس يتنا غرال لجوج لولا جو تشو لمن دونو ما تازوزو نالا باتشو كالن كريستيانو تسلونو يكريسنا ما تجلتشو كريسنا يمي برا راو كريسنا የሚገለጠው በመንደነው ካለን በመታዘዝ ነው። እግዚአብሔር አመሰኛ ልጆች ይሉት። እግዚአብሔር ታዛዥ ልጆች ነው ያሉት። ሲጠራቸው አቤት የሚሉ ሲልካቸው ወዴት የሚሉ ታዛዥ ልጆች ነው ያሉት እግዚአብሔር ወገኖች። ስለዚህ ልጆች ክርስቲያን ከሆኑ ግድ ለማን መታዘዝ አለባቸው? ለወላጆቻቸው መታዘዝ አለባቸው። ያን ብቻም አይደለም ጌታ ደስ ስለሚለው ልጆች ለወላጆቻቸው መታዘዝ አለባቸው። ቆላሲየስ ምዕራፍ 3 ቁጥር 20 ላይ ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ ይላል። ማንን ደስ የሚያሰኝ ስለሆነ? እግዚአብሔርን ደስ የሚያሰኝ ስለሆነ። እግዚአብሔር ደስታ ደግሞ የመኖራችን ጉልበት ነው። የመኖራችን አቅም ነው ወገኖች። ስለዚህ ልጆች ለወላጆቻቸው ሲታዘዙ የጌታን ደስታ ያሰሙ መሆን አለበት። ያን ብቻም አይደለም መልካም እንዲሆንላቸው ነው የሚለው ቃል። መልካም እንዲሆንላቸው ዘመናቸው ሁሉ እንዲባረክ መንገዳቸው እንዲቀና ስራቸው ሁሉ እንዲከናወን ለወላጆቻቸው መታዘዝ እንዳለባቸው ቅዱስ ጳውሎስ ይናገራል። አው መልካምን ቀን ለማየት መልካም መሆን ያስፈልጋል። በጎን ቀን ለማየት በጎ መሆን ያስፈልጋል ወገኖች። መጽሐፉም እንደሚል ሰው ሁሉ የመንገዱን ፍሬ ነው የሚበላው። መልካምን መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ። ክፉን መንገድ ከመረጣችሁ የክፉን መንገድ ፍሬ ትበላላችሁ። ጉዳዩ የምርጫ ጉዳይ። ስለዚህ መልካም እንዲሆንላቸው ልጆች ምን ጊዜም ለወላጆቻቸው መታዘዝ አለባቸው። ያን ብቻም አይደለም እድሜያቸው እንዲረዝም ክፍሉ እንደሚናገር መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም እናትና አባትህን አክብር ነው የሚለው። እድሜ እንዲረዝም አያችሁ። እድሜን ከሚያራዝመው አንዱ ምንድነው? ለወላጅ መታዘዝ። አዎ ሽበትን ያላቀች ወጣትነታችን ተባረከች ትሁን ይላል የጥንት ሰው። አያት ሽበትን ለማየት ሽበትን ማክበር ያስፈልጋል። ምክንያቱም የእድሜ አንጓይ መጣ የእድሜ ጸጋ ይቆረጣል ወገኖች። ስለዚህ እድሜን ጠግበን ለማሞት ከፈለግን ግድ ወላጆቻችንን ማክበር አለብን። ለወላጆቻችን መታዘዝ አለብን ወገኖች። ቁጥር 2 ላይ ምንድነው የሚለው? መልካም እንዲሆንልህ እድሜህም በመድር ላይ እንዲረዝም አባትና እናትህን አክብር። እርሷም የተስፋ ቃል ያላት ፍተኛ ይቱ ትዛዝናት ይላል። እናትና አባትን ምን በል አክብር። እርሷም የተስፋ ቃል ያላት ፍተኛ ይቱ ትዛዝናት። አያት እናትና አባትን ማክበር ምንድነው ማለት ትዛዝ ነው። ቃሉ የትዛዝ አንቀጽ ነው። አድርግ ካለ እግዚአብሔር ማድረግ ነው ወገኖች። እናትና አባትን ማክበር ማለት ምን ማለት ነው? ይሄ ቃል እንደው ባንድ ፍቺ ባንድ ትርጉም ብቻ እንደው ተናግረን የምናልፈው ነገር አይደለም። ብዙ ትንታኔ አለው በርግጥ። አባትንና እናትን ማክበር የመጀመሪያው ውጤታማ በመሆን በትምህርት በትዳር በራይ በስራ ባንዳንድ ተግባራችን ውጤታማ ስንሆን እናትና አባት ደስ ይላቸዋል። እነሱን ከመናከብርበት አንዱ ወገኖች ይሄው ነው። ሶሎሞን በመጽሐፈ ምሳሌ ምዕራፍ 23 ቁጥር 24 ላይ የጻድቅ አባት እጅግ ደስ ይለዋል ጠቢብንም ልጅ ወለደ ሐሴትን ያገኛል ይላል። አያችሁ በልጆቻቸው ውጤታማ መሆን ማን ደስ ይሰኛል ማለት ወላጅ ደስ ይሰኛል ማለት ወላጅ። ሐና በልጇ በሳሙኤል ደስተኛ ነበረች።
ያዕቆብም በዮሴፍ ይደሰት ነበር። በአንጻሩ ደግሞ ኤሳው ለይስሐቅና ለርብቃ ሐዘን ነበር። እንዲህ እንዳይሆን ነው እግዚአብሔር ቃል የሚመክረው ማለት እናትና አባት አክብር። ሌላው ማክበር የወላጅን ውለታ በማሰብ እቺም የወላጅ ውለታ ብዙ ነው። የእናቱን ውለታ ስናስብ 9 ወር ከ5 ቀን በሆድ ከመሸከም ጀምሮ አምጦ ከመወለድ ጀምሮ እንደውም አሁን ይሄ ነገር እየቀረ ልጅ ሆድን ሰንጥቆ ነው የሚወጣው አይደል? ይሄም እኮ የእናት ውለታ ነው ወገኖች። ያን ብቻም አይደለም አጥብቶ ማሳደግም አለ። እንቅልፍ አጥቶ መንከባከብ አለ። ሲያለቅሱ ያባብላሉ። ይሄ ሁሉ የእናት ኃላፊነት ነው። አባትም የልጅን ፍላጎት ለማሟላት ይደክማል፣ ይለፋል፣ ይጥራል። ልጁ ሲነካበት እሱ እንደተነካ ያህል ይሰማዋል። ይሄን ሁሉ ማሰብ ያስፈልጋል ወገኖች። አንገት የተፈጠረው ዞር ብሎ ለማየት ነው ይባላል አይደል? አው ዞር ብሎ የወላጅን ውለታ ማሰብ ይገባል። እናትና አባትን ማክበር ውለታቸውን ማሰብ ነው ወገኖች። ያን ብቻም አይደለም በሚያስፈልጋቸው ነገር ሁሉ መርዳት፣ መጦር፣ ማገዝ፣ መደገፍ ይሄ ወላጅን ማክበር ነው ወገኖች። የዛሬ ሳምንትም ብያቸዋል ትዳራቸውን እየፈሩ ወላጆቻቸውን የማይረዱ ሰዎች አሉ። ግን ትጸጸታላችሁ። ዛሬ ማድረግ የምትችሉትን ሁሉ አድርጉ። አልብሷቸው፣ መግቧቸው። እንደው በትልቁ ባይሆንም አቅማችሁ በሚፈቅደው መልኩ ለወላጆቻችሁ ወገኖች የምትችሉትን ሁሉ አድርጉ። ያኔ ደስታችሁን አታጡ። ወደ ቁጥር 4 ስንሄድ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። ይሄ ደግሞ ለወላጆች ሐዋርያው ቅዱስ ጳውሎስ የመከረው ምክር ነው። እናንተ አባቶች ሆይ ልጆቻችሁን በማን ምክር? በጌታ ምክርና ተግሳጽ አሳድጓቸው። ስለዚህ ወላጆች ልጆቻቸው እንዲታዘዙላቸው ከፈለጉ ለልጆቻቸው የጌታን ምክር ማስተማር አለባቸው። የእግዚአብሔርን ቃል ማስተማር አለባቸው። ካለበለዚያ እንደ እግዚአብሔር ቃል ካልተቀረጹ፣ በእግዚአብሔር ፊት ካላደጉ ተመልሰው አመፀኛ ነው የሚሆኑት። ስለዚህ ልጆቻችሁን በእግዚአብሔር ቃል ለመቅረጽ ትጉ ወገኖች። ምክንያቱም ዛሬ ላይ በትንሹ የሚያደርጉትን ነገ በትልቁ ያደርጉታል። ዛሬ ላይ ጸሎትን አለማምዷቸው፣ ዛሬ ላይ መጽሐፍ ቅዱስን ማንበብ አለማምዷቸው፣ የተቸገረን መርዳትን አለማምዷቸው ነገ በትልቁ ያደርጉታል ወገኖች። ስለዚህ ልጆቻችን እንዲታዘዙልን ሁል ጊዜ የእግዚአብሔርን ቃል ልንመክራቸው ልናስተምራቸው ይገባል። ያን ብቻም አይደለም በጎ ጎናቸው ልናደንቅ ይገባል። ማድነቅ ያስፈልጋል። ማድነቅ ለተጨማሪ ስራ ማስራብ ነው። ጎሽ፣ ጥሩ ነው የሰራው፣ በጎ ነው የሰራው፣ ቀጥልበት ስንላቸው ወገኖች ይበረታሉ፣ ይነቃቃሉ። ካለበለዚያ ጊዜ የማንሰጣቸው ከሆነ፣ ቦታ የማንሰጣቸው ከሆነ፣ በትንሹም በትልቁም ነገር የምንቆጣቸው ከሆነ፣ በተቋጠረ ግንባር በሻከረ ቃል የምንመልሳቸው ከሆነ ወገኖቼ እናስቆጣቸዋለን፣ ልባቸውን እናዝለዋለን፣ ለክፉ ነገር እንዲነሱ እናደርጋቸዋለን። ስለዚህ ወላጆች ድርሻችሁን ወቁ፣ ኃላፊነታችሁን ወቁ። ልጅ ስናመጣ ሰው ለማድረግ መሆን አለበት። ስለዚህ እናንተ አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው።